በድጋሚ ተመልሼ መጥቻለሁ። እኔ ጌትነት ተሾመ ዛሬ ትልቅ የምስራች አለኝ። አሸናፊውን የምናገርበት ጊዜ ነው እና ትንሽ አሳልፍ ያለው ጊዜውን ምክንያቱም የተወሰኑ ሰዎችን እየጠበቅኩ ስለነበረ ነው። ትዝ ካላችሁ የዛሬ 2 ወር ገደማ የ7000 ብር ሽልማት የሚያሰጥ ቪዲዮ ሰርቼ ነበረ። ሁላችሁም እንድትሳተፉ ነበረ። አጋጣሚ ሆኖ አንድ ሰው ነው የተሳተፈው። ያ የተሳተፈው ሰው ደግሞ ምንድነው ቪዲዮውን የሰራው ቆይቷል። ዩቲዩብ ሊንክ ነው ላከልኝ እና ልቀበሉ አልቻልኩም። ምክንያቱም ከተሰራ 9 ወር እና ከዛ በላይ ይሆናል ቪዲዮ። ስለዚህ አልተቀበልኩትኝም። ምንድነው የነበረው ለሚያሸንፍ ሰው $300 አማዞን ካርድ ወይም ደግሞ $300 ወይም ደግሞ አዲስ አበባ ውስጥ ከሆነ አሸናፊው 10000 ብር የኢትዮጵያ ብር ነበረ ይሸለማል ብዬ አሰብኩትኝ። እና አይ ቲንክ ብዙዎቹ 10000 ብር ምን እንደሚገዛ ምናልባት ላያውቁ ይችላሉ፣ ምናልባትም ደግሞ ምን እንደሚጠቅም ላያውቁ ይችላሉ። ከዛ ነው እዚህ ጋር ያሉትን አማዞን ፓኬጆች ሳልከፍታቸው አብረን እንድንከፍት ያስቀመጥኩትኝ። መጀመሪያ ስለ ጥቅሙ ልናገር እና ከዛ በኋላ ስለ አሸናፊው እናገራለሁ። አብራችሁ ሆኑ ከኔ ጋር። አይ ቲንክ $300 ምን እንደሚገዛ ኦኬ፣ እኛው ላይት ነው ለዛሬ ላነሳበት ነው ይሄንን የፈለኩትኝ። ሪሞት ኮንትሮል አለው ይቀመጣል። ይሄንን የገዛሁትኝ $50 ነው። ይሄኛው ምን እንደሆነ ላይም አብረን ሲከፍተን ነው ምንድነው $50 በጣም ብዙ ነገር ይገዛል እና እነዚህን ሁላ ነገሮች የገዛሁበት ምክንያት አለኝ። እናንተ ፊትም ደግሞ የምከፍትበት ምክንያት አለኝ። ምክንያቱም መጀመሪያ ቫልዩን ካወቅ ነው ከዛ በኋላ ሽልማት ምን እንደሆነ ልናቀው እንችላለን። ይሄ 10 ፉት ባይ 10 ፉት ባክድሮፕ ነው። ለነገ ነው ይሄንን የፈለግኩትኝ። ይሄኛውን ደግሞ ምን እንደሆነ አብረን እናየዋለን ማለት ነው። ያንን የገዛሁት ባይ ዘ ዌይ $130 ነው። ዋጋውን መናገር ስላለብኝ $130 የገዛሁት በጣም ትልቅ ማለት ነው። ስንት ማለት ነው? 3 ሜትር በ3 ሜትር ቁመቱና እንደገና ደግሞ ወደ ጎን 3 ሜትር ወደ 3 ሜትር ነው ማለት ነው። ኦኬ፣ ይሄኛው ባይ ከለር አርጂቢ ላይት ነው። አርጂቢ ላይት ነው ይሄኛው። ከፍተኛው ይሄንን የገዛሁትኝ $180 ነው። ይሄም የራሱ የሆነ ሪሞት አለው። ከለሩ ይቀያየራል። ማሳያችሁ ይህንን ዛሬ አነሳበታለሁ ብያለሁኝ። እስኪ ይህንን ለምን እንደገዛው ታውቃላችሁ? ብዙ ጊዜ ኩክ ሳደርግ የኪችን እንትኑ ላይት በደንብ አያስገባም እና እዛ ላይ አረገዋለሁ ማለት ነው የኪችን እንትኑ ላይ። የገዛውበት ዋናው ዓላማ ለዛ ነው። ብዙ ጊዜ ኪችን ላይ ስሰራ እንትን አይልልኝም ማለት ላይት በደንብ ስለማያሳይ ለዛ ነው ይሄን የገዛሁት። ምክንያቱም አፎርደብል ነው። እንደገና ደግሞ የተለያየ ቦታ ትንንሽ ቦታ ላይ ማስቀመጥ ይቻላል። እዚህ ጋር ማንጠልጠያ ያለው፣ እዚህ ጋር ደግሞ ቂጡ ስር ማሰር ያለው። ስለዚህ የተለያየ ቦታ ላይ ማስቀመጥ ይቻላል ማለት ነው። እንደምታዩት አሁን ቢጫውን እዚህ ጋር አብርቼዋለሁኝ። ይሄኛውን ከፍተዋለን። እስካሁን ያሳየኋችሁ 300 ምናምን ብር ነው ወይ 400 ምናምን ብር። ይህንን ከፍና እናየዋለን ምን እንደሆነ እንጃ። እርግጠኛ አይደለም። ይሄ ለዛሬ ነው የምፈልገው። ያ ከለር ፓውደር ነው እንግዲህ፣ አይ ዶንት ኖ ከለር ፓውደር ነው ማአት ነው። አይ ቲንክ 12 ፍሬ ነው፣ 12 የተለያየ ከለር። ለዛሬ ነው የምፈልገው። ቪዲዮውን በቅርቡ ለቅላችኋለሁኝ። እስቲ እናያለን
ይሄንንም እንደዚሁ ለዛሬ ነው የገዛሁት። ይሄንን 50 ምናምን ብር ነው የገዛሁት። ምን ያደርግልሃል ብቻ ብላችሁ እንዳትጠይቁኝ። ይሄም ይበራል። የፈለኩት ይሄን ምንድነው ሙን ነው አክቹአሊ ጨረቃ ነው። ለዛሬ ነው የፈለኩት። ልጅቷን አነሳታለሁኝ እስቲ ምን አይነት ፎቶ እንደማገኝ አብረን ሆነን እናየዋለን ማለት ነው። ቻርጅ ይደረጋል። እዚህ ጋር ቻርጀር አለው። ይሄኛውን ነው ምንድን ነው ይሄኛው? በጣም ብዙ ቃን ኦርደር ያደረኩት ምክንያቱም ምን እንደሚገዛ ማወቅ ስላለብን፣ ከዛ ሁሉም ትኩረት ሰጥቶ ሊሰራበት ይችላል ማለት ነው። ይሄኛውን የገዛሁት ማይክ ካሜራዬ ላይ አድርጌ ነው የምጠቀመው እና ይህንን የገዛሁት ማይኩን እዚህ ላይ አድርገው እና ማይኩን አናቴ ላይ አደርገዋለሁ። ድምፁ ይለያል ኳሊቲው፣ ምክንያቱም ማይኩ አጠገቤ ስለሚሆን ለዛ ነው ይህንን የገዛሁት። 20 ምናምን ዶላር ነው የገዛሁት። ይህንን ረካሽ ነው ግን በጣም ብዙ ጥቅም አለው። ይህም እንደዛው ክሊፕቦርድ፣ ይሄኛውም እንደዛው ነው የገዛሁት። አይ ቲንክ ይሄኛው እንደውም 16 ዶላር 16 ዶላር ነው ይሄን የገዛሁት። ኦኬ እነዚህ ጋር ደግሞ ልግባ። ረጃጅሞቹ ጋር በጣም ብዙ ነው እንግዲህ አንቦክስ እያደረኩ ያለሁት። የተወሰነ ሰዓት ነው ያለችኝ፣ ቶሎ ብዬ እጨርሳለሁ። ቶሎ ሞጣበት አምብሬላ። ይህንንም ለዛሬ ነው የገዛሁት። ሀምሳ ምናምን ዶላር የመጨረሻውን ቦክስ ከፍት እና ከዛ በኋላ እናንተም ወደ ቤታችሁ አሸናፊውን ነግራችሁ እና እንግዲህ ለሁላችሁም መልካም እድል እላለሁኝ። ሁላችሁም ብታሸንፉ ደስ ይለኛል። ግን ብዙ ጊዜ አሸናፊ አንዱ ሰው ብቻ ነው። ይህ ምን እንደሆነ አውቃለሁኝ። ትራይፖድ ነው። አሁን ካሜራው የተቀመጠበት ትራይፖድ የመጀመሪያ ትራይፖድ ነው እና ተበላሽቷል። የተወሰነ እንደ ልቤ ማንቀሳቀስ አልችልም እና አዲስ ትራይፖድ ገዝቻለሁኝ። 220 ዶላር ነው የገዛሁት። ይሄንን የራሱ የሆነ ባግ አለው። ለምንድን ነው የገዛሁት? ይህንን የመረጥኩት አልሙኒየም ነው። በጣም ጠንካራ ነው። ጥሩነቱ ምንድን ነው? እዚህ እንደዚህ ከላይ መቅረጽም ይቻላል፣ ምክንያቱም ወደ ጎን ማድረግ ይቻላል። እንደገና ደግሞ በጣም ጠንካራ ነው። ለቪዲዮም ለፎቶም አሪፍ ነው። ትራይፖድ አሁን ምንድን ነው አሸናፊው? ማን ነው ያሸነፈው? አሸናፊውን እንገልጻለን። እንግዲህ አሸናፊው እንደ አጋጣሚ የሆነው ማንም አላሸነፈም፣ ምክንያቱም እንደነገርኳችሁ ማንም የተሳተፈ የለም። የተሳተፈ የሰራ ነው የሚያሸንፈው። ስለዚህ የተሳተፈ ሰው ማንም የለም። አሁን ግን ቀለል አድርጌዋለሁኝ ሁሉም ሰው እንዲሳተፍ። ለጊዜው ቻሌንጁን ወደኋላ ላድርገውና ምንድን ያሰብኩት አሁን ይህንን ቻናል ወደፊት መግፋት ነው ያሰብኩትኝ፣ ይሄንን ቻናል እና ኢንስታግራሜን። ስለዚህ ቀላል ነው፣ ሁሉም ሰው ይሳተፋል። እንዴት ነው ያቀለልኩትኝ? 10,000 የኢትዮጵያ ብር ወይም ደግሞ 400 ዶላር የአማዞን ካርድ ወይም ደግሞ 400 ካናዲያን ዶላር ይሸለማል ማለት ነው። ከሶስት አንዱ ነው የሚሸለመው። ስለዚህ ምንድን ያደረግኩትኝ ይህንን የዩቲዩብ ቻናል ሰብስክራይብ በማድረግ ጌት ፎቶግራፊ ኢንስታግራሜን ደግሞ ፎሎ በማድረግ እነዚህን ሁለት ነገሮች በማድረግ ብቻ አሸናፊ ይሆናሉ ማለት ነው። እንዳያመልጦት ሄድ፣ ለሁላችሁም ክፍት ነው። አሸናፊውን ኦንላይን ላይቭ ነው ሰሌክት የምናደርገው። አብረን ሆነን ሰሌክት እናደርገዋለን። ለአሸናፊው ቀጥታ ገንዘቡ ይደርሰዋል። የትኛውም ዓለም ላይ ያለ ሰው መሳተፍ ይችላል። ሌላ ደግሞ በተጨማሪ ደግሞ ማሸነፍ
የማሽነፊያ አድሎትን ለመጨመር ያህል ኮመንት ቢያደርጉ ኢንስታግራም ላይ የመጨረሻው ፖስት ላይ ገብታችሁ ኮመንት ካደረጋችሁ እንደ አንድ ሌላ አድል ይቆጠራል። ስለዚህ ሁላችሁም ተሳተፉ። 10,000 የኢትዮጵያ ብር 400 ካናዲያን ዶላር ወይም ደግሞ 400 የአማዞን ካርድ አዲስ አበባ ላለሰው 400 የአማዞን ካርድ 400 ዶላር የአማዞን ካርድ ይደርሳል። የትኛውም ዓለም ላይ አማዞን ዴሊቨሪ ያደርጋል። የምትፈልጉትን ነገር እንደዚህ ገዝታችሁ የምትፈልጉትን ነገር መስራት ትችላላችሁ ማለት ነው። ፎቶግራፈር ልትሆኑ ትችላላችሁ፣ ቪዲዮግራፈር ልትሆኑ ትችላላችሁ፣ አርቲስት ልትሆኑ ትችላላችሁ፣ ሰዓሊ ልትሆኑ ትችላላችሁ፣ ዲኮር ማድረግ የምትፈልጉም ሰዎች ልትሆኑ ትችላላችሁ። በየትኛውም አይነት ዘርፍ ላላችሁ 400 ዶላር ይጠቅማቸዋል። ምክንያቱም እነዚህ ነገሮች ለመግዛት እኔ ብዙ ጊዜ ነው የፈጀብኝ፣ በአንድ ጊዜ አይደለም። ዛሬ ስላያችሁት ምናልባት በአንድ የገዛሁት ሊመስላችሁ ይችላል፣ ረዥም ጊዜ ነው የፈጀብኝ። ስለዚህ ያሰባችሁት ነገር ካለ አንዳንድ ነገር ያንን ታደርጉበታላችሁ ማለት ነው። በተከታይም ብዙ ሽልማቶችን ስለምሰጥ ከዚህ ቻናል አትጥፉ፣ የጌት ቤተሰብ ሁኑ። በዚህ ቻናል ላይ ስለ ፎቶ፣ ስለ ቪዲዮ እንዲሁም ደግሞ ስለ ምግብ አዘገጃጀት አብረን ሆነን እንማራለን ማለት ነው። አንዳንድ ጊዜ ደግሞ ትራቭል አደርጋለሁኝ፣ እኔ ያየሁትን ነገር ለእናንተ አሳያችኋለሁ ማለት ነው። እኔ ጌትነት ተሾመ እወዳችኋለሁኝ። መልካም ጊዜ። በሚቀጥለው እስከምንገናኝ